በዚህ ምድር ላይ ስትኖር ተረጋግተህ ኑር እንዴት ያንቺስ ምንድነው ከተመኝ ሰላም ቤተሰብ የሚያሳዝነው ነገር ይሄን ጥያቄ መጠየቅ መፈልገው አሁንም ለሚስቴ ነው ምክንያቱም ማሪክ አማሪክ I don't speak እንግሊዝኛ አታውቅም ኦ ማዳም ይገ የካልኩ እንዴ ኢቺ ሙድ አማራ ማይት ሙድ ፈረንጅ አማራ ማይት ዋው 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 እናንተ ሁሌም ባለጊዜ ገንዘብ ያለው ነው ትላላችሁ እኔ ግን ፍቅር ያለው ነው ላለው ምክንያቱም ብዙ ጊዜ እንደዚህ አይነት ሰው ስለሚያጋጥም አምሩ በመድኃኒዓለም ኮሊደር ልማቱን በስተክል ይጠቀሙት እንደሰናጭ ቻሌንጅ አስጀምራችሁ ነበር ግን ብዙዎቻችሁ እየተከላከላችሁ አይደለም ቪዲዮቹን እያያያችሁት ብቻ እየወጣችሁ ነው 70% የዚህ YouTube ቻናል ወይም የኬሪሚላ ቤተሰቦች ሰብስክራይብ ያላደረጉ ናቸው ተመልካቾቹ ማለት ነው ታዲያ ሰብስክራይብ አርጉና የ1000 ብር ሽልማት ልሽልማችሁ 5000 ስንገባ ማለት ነው የቀረን 600 ብቻ የወንድ ጠቅላይ ሚኒስቴር ሚስቱ ቀዳማዊ እመቤት ትባላለች እሺ የሴት ጠቅላይ ሚኒስቴር ባለ ምን ተብሎ ነው የሚጠራ እስቲ ኮሜንት ላይ አስቀምጡልኝ ፈልጌው ገረድ እሩ ጥያቄ ኢትዮጵያውያን ዛሬ አንድ ጥያቄ አለኝ ወንድ ልጅ ስንት ጫማ ቢኖረው በቂ ነው ብላችሁ ታስባላችሁ ስንት ይመስላችኋል መቶ አለን ምናምን ይላሉ ሰለብሪቲዎቻችን ግን ስንት ይመስላችኋል እስኪ ኮሜንት ሴክሽን ላይ ያላችሁንም ጀምር አስቀምጡልኝ እኔ 3 ነው ያለኝ እነሱንም አውድሚያችኋለሁ አዲስ መግዛት አለብኝ እኔ ግን አንድ ጫማ ኖሮት ካልሲን በየቀኑ ቢያጥብ በቂ ነው ብዬ አስባለሁ እናንተስ ምን ታስባላችሁ ኮሜንት ላይ አስቀምጡልኝ እንዴ ወንድ ልጅ ብብቱ ሽተት ካልሸተተ ወንድ እንዳይልም አላችሁ እሺ አለን አሁን ደግሞ ጫማው ሽተት ልትሉ ነው እንዴ አንድ ጫማ ካልሲ ብቻ መቀየርኩ እነት ለካልሲ ምኩ ጥራለው እንዴ አራፍቺ ጀለስ ሊያገልስ ይሞክር ሁሉም ዲያባ ነው ለካ ማሪያምን ሁሉም እንዲሚባል ልጅ አለን በቃ ዛሬም አንጠብቆም እማያረገው ነገር የለም ግን ከኛ ተሽሎ አይገኝም በሚያሳዝን አንተ ልብስ እየወሰርክ እኮ ስትመለስ ምናምን እኔ ካንተ ታባይ እኮ ነው የተረፈኝ አነገልንገር እኔ በጣም ባይዙ በጣም ሰገጤ ከመሆኑ የተነሳ ታይሰፈር ጀለሶች አውቅሻቸው እንዴ አንቺ ምን እሺ ከማን ጋር ይዋልሽ ነው ሃፍ ዴይ አራዳ ሃፍ ዴይ ሰገጤ ይሁንሽ እኔ ቅርብን መድኃኔዓለም ዲ ልጅ እኮ ቤተሰቦች ላክብር ነው ያለው አልሰሳደብም ምንም አላለም እረወረዱበት እንዴ እኔ አዘንኩ ለልጁ መድሃነ ለምን እንዴ ለቪዲዮ ራሱ ያስጠላል አይደለም እነት ሆኖ አይደለም ለቪዲዮ ያስጠላል ሰው እንዴት ይናቃል ሰው ወይ ሰው አትናቁ
ሰውነት ይናቃል ቅማል እንኳን ባቅሙ ሱሪያ ሶለቃል ቁንጫም ጉልቤ ነው ካልጋስ ለቃል ሰውን የምነቀ ራሱ ይናቃል የሶልብሱን እንጂ የሆዱን ማናውቃል ዘመሮች ሸምጠሉኝ እነም ጠላዋቸው ያጣሰው አገኝ እየመሰላቸው አጀበም መበዛው ገንዘብስ ካለ ነው ለችግር ግን ደራሽ የናት ልጅ ብቻ ነው ገንዘብ ባለን ጊዜ የሚያሳስቀኝ ገንዘብ ባለን ጊዜ የሚያሳስቀኝ ግዛዩ ጓደኛ አልሻም በቃኝ አልሻም በቃኝ እንዳሉና አይነት እንዳ እነሱ ነት ይገባል ጥሩ ጥሩ ቃላቶችን እየጣለብን ማራይ ምን ቃዩን ቀርስም ይሁን ንግግሮችን እየተናገረው እንዴ ለአንቺ የፍኙ አብልሽ ይዝናናበት እንጂ ሚስተ መሆኗ ነው ጉድ ነሽተ የዚህ ድርቅናሽ ደግሞ አረ አይ ፈታበል አዛከገች በማርያም ናተብቱን ምን ታረጋላችሁ ግን ኦኬ ዶን አንዳን ከአን ተራስ ዶንት ታች ሚ ዶን ኦሶ Don't erso. Thank you, sir. Show respect. Don't attack. Eh? About it. What? Yeah, I do tell you. You show respect. You speak English? Yeah. Okay, speak with me. Well, okay. What do you want? Why I baby angry? I'm sorry, I'm sorry. Why? I'm sorry. No matter, it is Ethiopian, you are a Ethiopian musician. What do you mean? Do me what? What? Do me my own good. Sorry, I don't speak Ethiopian. Ethiopian, yeah, no say. I don't speak Amharic. Amharic? I don't speak. I don't speak. English in your tongue. What are you trying to say? Huh? What are you saying? Well, well, English in your tongue. የኢትዮጵያ እንግሊዝኛ እንግዲህ የታወቀ ነው። ከትላልቆቹ እስከ መንደርተኛው ህዝብ የሚወራው ማለት ከዚህ ሰው ያልተሻለ ነው። ምን አርግ ታዲያ? ምን ያድርግ? እንግሊዝኛ ወራ መስሎ ተሰሙ። እኔና እሱ ተግባብተናል። እኛና እነሱ ተስማሙ። ያሰው ይጋቀጥል። What money money? I don't have money. Give money. I'm poor. No. I'm poor. I'm poor. I don't have money. Why? It's not my fault if you don't have money. Close your mouth. هذا خوج معلينا البوليس. Come on, forget it. What? Forget. Forget. صار خوج هذا جابينا البوليس. My friend. My brother. What? You ambassador. Okay. What? I'm an ambassador. Don't touch me, okay? Aye. Don't touch me. Don't also. I don't care if you don't have money. I don't care if you are checking yourself. Show respect. Don't attack her. Go away. Come to get your show respect. I don't want to give you a chance. Then I'm going to Adwa. Adwa will not. ምንድነው ሃንካር ጉሽ ነው ሚስቱ አረ ሚስቱን አትፈልጋ ነው መስሙ እንዴ por un momento pensé que era una sombra el verdadero beso negro ቢገባኝ ጥሩ ነበር ያልከው ግን እሳት ነው አንድ ላይ ሲሆን በቃ እንደ አይነት ነገር ይፈጠራል ምን ትሏችኋላችሁ ግን ማራይ ምን ተቁረጡን ይሁት ለመቅረብ ያስፈራ ምንድን ነው? ተናንተ ማታ ኢንስታግራም ላይ ፎሎ ያደረገችኝ ቀሚስ ምገርመነሽ ነው ማለት? እስቲ አረ ገርመ በቃ ምሩ መጣስ በለህ ጭራሽ በቃ እስኪ እሬ እሬ ምገርመ ቀሚስ ምንድን ነው እስኪ ታረፊያታለሽ እንዴ? አንዴ ቆይ ቤበኩ ምገርመ በቃ እዚህ ሀገር ራሷ አትነሽ ነው አንቺ የምራ አያያዟ ምን አያያዟ አንዴ ቆይ የምራችሁ ኤቢ ምን ነው ቀልድ? በዚህ ዞር ቀልድ ከሆነ ያሽው ዋራ ምን አንተ ቀልድ ያለሽ? እምገርመ ቀሚስ ጉድ የምታስብል ቀሚስ ዲዳ ምን ነው አሁን ሰላችሁ ነው እስቲ ከዚህ ጋር የምትመጣ አንቺ እንዴ ምናችን ቀልድ ከሆነ ዋራ እስቲ ዞር በይ እንዴ ምን በምን
ጀማ ምንድን ነው የሚያጨቃጭቃችሁ? ምናችሁ ነው የሚመሳሰሉ? ትቀልጃለሽ እንዴ አንቺ? እስቲ አረጂ ጓገስ አልክሺ አልክሺ ፈራት ብቃ ፈራ የኢንስታግራም ፖስት መድሃኒዓለምን እንደው ቃል ነው የሚያጥረኝ። ማርያም ይሁን በቃ እንዴት እንደምትነሱት እንጃላችሁ። ላብራቶሪ እየሰራ ጓደኛ ሊታከም ሲመጣ ይለናል። እሺ መርፌ ሊወጋው ላብራቶሪ እየሰራ አደም ምናን ቼክ ሊያደርግ በዚህ ጋር ነው የሚወጣው እንዴ? ነክሰ ነበር መውሰድ የነበረብህ። ምንድን የቀላመደችው እንዴ? ለማንኛውም ግን እኔም አንድ ሺህ ልስጣችሁ አልኩኝ። ምንም የለም። እስኪ ምን ላድርግ ነገሩኝ እናንተ። በ2017 ማበዴ ነው ይለናል። ከዛስ ቆይ ችግርን ይፈታል? አልገባኝም። ኮኮ እንዲማረጉ ችግሩን ይፈታለው? ከንዴት ሊያብርድ ይችላል። ቃምስ በር ምናምን ከንዴት ሊያብርድ ይችላል። ግን አሁን አውልቆ ልብሱን ማጠብ አለበት። ያበሰበሰውን ቤት መወልወል አለበት። አስቡት ምን ያህል ነገር ራሱ ላይ እንደጨመረ። ኢትዮጵያና ህዝቦችሽ። አብዛኛው ጂም የሚሰራ ወንድ ለጤንነቱ አስቦ ጤንነት ይልጠብቅ ብሎ ጂም አይሰራም። ታዲያ ቲሸርት እንዲያምርበት ሞር አትራክቲቭ ለመሆን ሴት ለማማለል አንዱ የሴት ታይፕ ጂም መስራት ነው። አልፎ አልፎም ደግሞ እንደኔ አይነቱን ለመጠለዝ። ውይ ሪያሊቲው ነው በቃ። ታምኑበታላችሁ? ሪያሊቲ ነው። እኔ እንጃ ብዙ ወንዶች አውቃለሁ ለቺክ ብለው ጀምረው በጤንነት የቀጠሉ ማለት ያው አጀማመሩ ለቺክ ምናምን ሊሆን ይችላል። ግን መጨረሻው ለጤንነት ነው። ሃይ ዩ ጋይስ፣ አንድ ፐርሰናል የሆነ ጥያቄ ልጠይቃችሁ። የእናታችሁ ላቭ ላንጉጅ ምንድን ነው? እኔ የእናት ላቭ ላንጉጅ ለምሳሌ ሙዟን የምትበላው ሙዝ ሼር ካረገቻችሁ በጣም በቃ ፍቅር እየሰጠቻችሁ ነው ማለት ነው። ወርዩ ኮሜንት ላይ ስት ንገሪ። እኔ በልጅነቴ ውሻ የተለይ ነበር። እናንተስ? ስድብ ነው አግሩ። እሺ እንደዚህ ማድረግ የምትፈልጉት ሰው ማን ነው? ሰላም ቤተሰብ፣ የመጀመሪያ ሰው እሱ የመጀመሪያ ሰው። ሰላም ቤተሰብ፣ የመጀመሪያ ሰው ራሱ ነው። ከዛ ቀጥሎ ደግሞ መሰሎቹ፣ እሱና መሰሎቹ፣ አለቀ። አረ ይሄ በእናትሽ ስልባቦት ከቅጥረቱ ቅጥረቱ ወይኔ ከማጥራ ባጠሩ ቅጥረቱ አጭር ጌታ ወይ ሱሪ ራሱ አንድ ገዝቶ ለሁለት አሰፍቶ ነው የሚያደርግ። ኤቢ እንዴት ነህ? ሰላም ነው? በስመ አብ ስላንተ እያወራን የምር ሰፍተሃል። ደረት ምናምን በጣም አሪፍ ሆኗል። አንቺ ነው ቀጥሯል የምትይው? አረ በስመ አብ በጣም አሪፍ ነው። ይሄ ቁመቱ ራሱ አረ በጣም አሪፍ ነው ቁመቱ። ቁመቱ በጣም አሪፍ ነው። ኤቢ በጣም አሪፍ ነው። ነክ ቀጥልበት። የምር ትለያለህ። አንደኛ የምር ጓደኛሽ ነው። ነፍሰ ቀጭን። ኧረ በስመ አብ! ኧረ ነፍሰ ቀጭን የመጨረሻ ቃል ከሄደ በኋላ ማለት ነው። ኧረ ሰው እውነት ስልክ ስትይዙ ስልክ አውርታችሁ እንደዘጋችሁ የምትሳደቡ ሰዎች አንድ ቀን መሰማታቸው አይቀርም። ማርያም ነው መሰማታቸው አይቀርም። ይሄ ሰውዬ አንድ ቀን ዞሩ በጥፊ ማለቱ አይቀርም። አንቺን አድቢ፣ የምር አድቢ። ወይኔ እንዴ፣ ምንድነው የሚባለው? የትኛው
የትኛው ትሬሊንግ ነው? ይሄ ነገር ዛሬ ነው ታዬ ሌላ ጊዜ ማለበት እንዴ? በዚህ ምድር ላይ ስትኖር ተረጋግተ ኑር እንዴት? ያንቺስ ምንድን ነው ከተመኝሽ? እኔ ባያንተን ፊልም ላይ FBI እንደወጣ ማለት እናቴ እንጣርለኩሳል እንጀራ እንዳሞቅ ማለት ነው። እና ወዳ ቀጨኔ አካባቢ ነው ቤቴ የሚከፈለው ደግሞ ብራቱ ገበያ ቶታል አካባቢ ነው። ከዛ ዛደርስ አስከተመለስ ነው ያስተዋላችሁት ነው ቪዲዮ ላይ ነው ማለት ነው። እና ስትመጣ ይጫሳል አንቺ ፊልም ውስጥ መስሎሻል? በጣም አብጣ ከዘንድሮ ሰር የበለጠ የሚልም በዘንጥ አደርስበት እዛ ይመጣ ይመስልም ከባር ነው አድርጎ አትይም ይሏል የሆነ መኪና ይዘስት ምን ነው ይሄ 2010 ምናምን 2010 እዚ ጋር አስተውሉት ታያስ ምን ልትቀሰቅስ ትችላለህ? ሐዘን ነው ሐዘን የሚቀሰቅስ ሰው አለ በሰላም በጣም ባይለኛ ጭፈራ ውስጥ እኮ ነው ይሄን ሳታይ ሞተች ጫዋዩ ጫዋቱኩ መቼ ማልፈ ማሬምን ለዚህ አሁንም የተሻለ አይመስልም እንግዲህ ትናንሽ ምልክቶች እየታዩበት ነው ሲያብብ ጨርሱ ይማሩ ሳይኛው ምን ከበከበ ምን አይነት አጥጣጥ ነው አንተ? አራናት ላይ እንደውጣ ሊነሳ አረ በስማ ሚሱ ይከበትክክል ዳንስን ቢያቃት በቃ ፕሮፌሽናል ቢሆን ቢሰለጥ ችሎታችን አለማወቃችን ግን ምን አይነት ቦታ እየከተተን እንደሆነ አስተውላችኋል ፋሚሊዎች? እንዴት መስክ ያለ ችሎታችሁ የሆነ ነገር ጀምራችሁ በቃ ችሎታችሁን የረሳችሁ ሰዎች ማን ያላችሁ ያለ ፍላጎታችሁ ወደ ሌላ ሙያ የገባችሁ ሰዎች ይላችሁ ጫት ቃሚዎች ላይ ሞክር ምን ማረግ ነው ይደም ምን አይነት ኮንተንት ነው በመድሃኒዓለም? እነሱ ራሱ አይታጠቁም እንዴ? በስተክል አይለብሱ? ይሄ ለጅነቱን ያልጨረሰ ሰው የሚጫወተው ጨዋታ ነው ማረ የሚገልደው ቀልድ ነው። እንዴት ለቪዲዮ ይቀርቡለታል እነሱ ራሱ ፍቃደኛ ሆኖ? ቲ ደና ፋንት ማን ለብስ ህዝቦች ላይ እንደዚህ አይነት ቪዲዮ ጭቆና ነው ማረ ምን ስራት አልበኝነት እ ትረፍሽ አገኛት ማርያምን አገኛት አሞኛል ብለህ ሰክሰ አስተማሚዎች ጠይቀው ከሄዱ በኋላ ሲጠይቁ እንግዲህ ባርጃቸውን አይመጡ ማርያም ጥቅማ ጥቅሞች አሉ ትለዋለህ አልበላም ያልክ ሰውዬ ብድግ ብለህ አይበላልኝም ምናምን ያልክ ሰውዬ አይ ችግር አይ ደግሞ አያጎምም ይመገባል ሚስጥር ወጣ ምን ብላችሁን እኔ ሪሌሽንሽፕ ቤት የሆነ ሰው ቢጠይቀኝ ያለችኝን ጥሩ ልብስ አጥቤ ለብሼ ዝግጥ ብዬ ለብሼ አበላሌን አሳሳቂን አጫጫሄን ትክክል ብዬ በቃ ኢንፕረስ ላደረገው ነው የሚሄደው። ይሄን ሰውዬ ወደ እኔ ላመጣው ነው ፈልጌዋለሁ። አልሬዲ ፐርፌክት ነው። እሱም እንደዛ ሆኖ ነው ይመጣልኝ። ከዛ ልክ የሆነ ሳለ አይቻቸው የሆነ ባህሪ ሳይ ተቀየረ። ፍሬንድሽፕ ከሆነ ግን አበላሌን ያየዋል፣ አጫጫሄን አሳሳቂ ሁሉ ነገር ያይና ከዛ ትንሽ አንድ ሁለት ወር ቆይተን ከወደደኝ ይመጣል። ወደ እኔ ፍላጎት ካለኝ ይሄዳል። ውሸት አይደል ሪል ሾት ይኖራል። የምርት ሞክራል ሊሳካለት ግን ምንድነው ትክክለኛ ሳይድ ነው ግን ሌላ ሳይድም አለው። ፍሬንድሺፕ ሆነ ስትጀምር ማለት ነው መፈራራት የሚባል ነገር ይመጣል። ምክንያቱም እሷ እንደዚህ ላትፈልገኝ ትችላለች ወይም ደግሞ እሱ እንዲ ላይ ፈልገኝ ይችላል ምናምን የሚባለው ነገር። ታዲያ ወዴትኛው ያመዝን? ፍቅር አንዳቸው ጋር ብቻ ሊኖር ይችላል ለማለት ፈልጌ ነው። Beautiful, she looks kind. She probably gives you butterflies. You're happy, but not. Kaza li serra? No? Ti? Shuru wali unno kaza? Anjin, mashurrabna barras shin vatar suyekatuf.
يا الناتج يا بيتك عفكر ونت أني قوى قول لله فيديوسكي دستو ماك وفتاني على نبر مني عدر قلب لشنو لا من يهونا نقر شتش حق جيو من يهال شتكوت نقر عالو هلو نقر في جيج عرش عالو من كا اللي جوا كرج شتشك دي اي الناتي نارلقوم لك عبلو اللي جاي شتوم قر اقعان قن كالجا تشوكو لياد ونت ما اسبلو تكتسن جيجي نوريش لالقر انت مدال هلبتك ايتال مدال هلبتك مالن انزم من النات الجمر انزم من تنش اروكي اروكي كا الناس وتا جايز اند استيت مستتا قوم يالو نسو لا قويه هون كن اين فوتو ساي جيتانا لاس تشالنج من دا تسماي لنغراچو جهنت مطفو نو كبرن ياستلال بتلي وند لجن سيون دغمو يامال اني وند لج اتو ساي ياسازنني يالنا دراستون كبرن تاطاله لينا انت شطالنا بزي لك دغمو بزي فطنت سيون يزي دغمو بتام ياسازنال مالت كتسالقوبت سو غا منامن من ياكل بيچغرونا اي دون نو اسون علاقم كن اني عند تلك نغر مالت مفلكه وندج كبروننا غنزه بش اي نورا سرتو ياغينال كبرون بزي لك سيطل بتام نو مازنا اني وند كميچغروني بيچغرن يشالينال سلاونت كيتا اسليستينيا مقواقوا منشلالن وندج كن هليناون سكيشات كدرس من ياكل بيشكروا نونا اي فيل بقى سوري بتام نو يازنكولات لم تصدقوا سوش لبونا يستعچو مازن بتشا ثانك يو وند لج ايتا ني بستكل ما منبت نغر نو كن سيت لج ما تطال من تطالج شو كن يغطاميچن يتلقو سوياچن غداي تنش تنش مسمر سوتالنا يدبرال بزينتو نيتا مايت سونال يدبرال ያልተማራችሁ ሀብታሞች ግን ደሃን ይፈጠራችሁ ነው አይደል የሚመስላችሁ ዝቅ ብሎ ሲቀጠርላችሁ አትሳሳት ቀጠራችሁት እንጂ አልፈጠራችሁት እናንተ ተላንት ከተነሳችሁበት ቦታ ለመነሳት ነው ደሃው ዝቅ ብሎ ዛሬ የሚታዘዝላችሁ ለነገሩ እናንተ ምን ታደርጉ ዝምብና ገንዘብ ቆሻሻ ነገር ይወዳላሉ እንደዛው ነውባችሁ ምን ዝምብና ገንዘብ ቆሻሻ ነው ይወዳል ቲ ገንዘብ አንተ ጋር ከመጣ ቆሻሻን ፈልጉ ነው ወይኔ ወይኔ ኪሳራችን የትኛውን ህዝብ ነው መንካት ይፈልግሽው ገይ ይሄ ግልጽ ይሁንልን ዲ ዝምብና ገንዘብ ቆሻሻ ይወዳሉ ተልቀ አባባል እስኪ ዜና ላይ አርገው ፎምስ እናቱን ነው አርገው ሰላም ጤና ይስጥልኝ አሁን ላይ ደረሰን ሰበር መረጃ ከቤተሰቦቻቸው ጋር የሚኖሩ ከ18 አመት በላይ የሆኑ ልጆች ለቤተሰቦቻቸው የቤት ክራይ እየከፈሉ እንዲኖሩ ትዛዝ ተላልፏል ተመስገን ይሄን የማይተገብሩ ልጆች የሚመለከተው አካል እርምጃ እንደሚወስድ አስተውቋል ከ30 ነው የሚጀምሩት ምን ክራይ ከአሁን በኋላ አንድ ሰው አግብቶ አይወጣ ምን አዎ እንደኔ ቁጥራ የለኝም ድንጋይም ቢሆን ፍለጥ ወይኔ የሚመለከተው አካል አሳውቁ ተብሏል ተመስገን ይነገ አስናቁ ጋር ልደውል ሄሎ አስናቅ ዜናውን ሰማክ እንኳን አብሮ ደስ አለን ያንቺ እንደው ማምስት ናቸው ከአምስቱ ማጣጫ ነው የሚገባው አንዱ አግብታ ልትወጣ ነው የምን ማግባት አቁንከሻሽ ከአሁን በኋላ ማግባት ብሎ ነገር የለም እሺ እሺ ደውልልሻለሁ ምንድነው ያልሽማ ሁለትሽም እንግዲህ ከአሁን በኋላ አግብቼ ወጣለሁ ብሎ ነገር የለም አንተ ደግሞ የቀረውን ከነዋጋው ንገራቸው ለጊዜው አንተ 15000 አንቺ 10000 ትከፍላላችሁ እንዴ ካልሆነ ጋገንም ጨምራለን ወይኔ ከነባት ነው ያለባት ነው ከይ ነገር ጋዲሱ ፖሊሲ ጋር ነው አረ ጫወታ ማግባቱ ለይለም ነው ተባሉኮ በቃ ገንዘብ እዚሁ ሆናችሁ ማምጣት ይሻላችሁ ለምን ታገባላችሁ እዚህ የገቢ ምንጭ ሆናችሁ እንተሳሰብ አሁን እኔ ተራ ነው አይደል ማን እንደምጠይቅ እናያለን የሚያሳዝነው ነገር ይሄን ጥያቄ መጠየቅ መፈልገው አሁንም ለሚስቴ ነው ምክንያቱም ማወቅ ስለምፈልግ ግዴታው የኔ ሚስት ስልክሽ ቢከፈት መጨረሻ ያደረክሻቸው 3 ጥሪዎች ከማን ጋር ነው አሁን ተናገሪያት አልገባኝም ድጋሚ ጥያቄ ስልክሽ ቢከፈት 3 ጥሪዎች የመጨረሻ ያደረክሻቸው ከማን ጋር ነው ቶሎ ነው
كبالك اجابيرك كبالك سوستو سوستو ترشالله انتو قالش اكو عند الله عند بالا هاي ورد على كلتنا اوكي مارتي قاتني ماشي سوستنا ديف تولبي ديف مان نو ديف شتو مياسكوبي شتو مياسكوبي ديف ايه نجر كاميرا جربان اورو على نفسي ايش ديف ميتن طلع دراما يسرقني ميستي عليك افون مولتو ميستي كاكاراكو عندي نو فاميليج ጉድ ባል ዘንድሯል ለማንኛውም ገና ኔ ፋሚሊዎች ዛሬ ይላችሁ የመጣችሁ ቪዲዮች እነዚህ ነበሩ በነጺ ጉዳይ እንግዲህ አዝናችኋል በያስባለሁ በሚያዝናኑትም ተዝናንታችኋል በያስባለሁ ሌሎችንም እንግዲህ አሳውቻችሁን ኮሜንት ላይ የነገራችሁኝ በግልጽና በነጻነት የአንድ ሺህ ብር ቻሌንጁንም እየተቀላቀላችሁ በቀጣይ ቪዲዮስ ከመንገናኝ ድረስ ቸር ቆዩልኝ ሰብስክራይብ ያረጋችሁ Mm-hmm.